ሰላም ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በዛሬውም እንግዲህ ለእናንተ አሪፍ እና ይጠቅማችኋል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። በዛሬውም እንግዲህ የዲቪ 2024 ሪዛልት መለቀቁን ምክንያት በማድረግ አንድ ሰዓት ላይ ነው የተለቀቀው። አሁን 2 ሰዓት ምናምን አካባቢ ሊሆን ነው። በተለያዩ ምክንያቶች ሳይመቸኝ ቀርቶ አሁን መጥቻለሁኝ። ምክንያት በማድረግ አሁን ሁሉ ነገራችንን አዘጋጅተን ኮንፈርሜሽን ነምበራችንን ይራችንን ምናምን አዘጋጅተን መጥተናል ማለት ነው። ስለዚህ አሁን ሪዛልታችንን መና ይሆናል ማለት ነው። ቀጥታ አሁን በሞባይላችሁ የምትከታተሉኝ ካላችሁ ጉግል ክሮማችሁ ላይ ትገባላችሁ። ጉግል ክሮም ላይ ከገባችሁ በኋላ እኔ ማሳያችሁን ስቴፕ ሙሉ ለሙሉ በመከተል አብረን መና ይሆናል ማለት ነው። ጉድ ላክ ብያለሁኝ። መልካም እድል እንዲገጥማችሁ እመኛለሁኝ። ስለዚህ አሁን ቀጥታ እዚህ ጋር google.com ብለን እንጽፋለን። ኖርማሊ እኔ እዚህ አሁን ጉግል ላይ ስላለኝ መግባት እችላለሁ። ቀጥታም ግን ለእናንተ በስርዓት ግልጽ እንዲሆንላችሁ ኖርማሊ የተለያየ ብራውዘር ላይ ልትሆኑ ስለምትችሉ google.com ብላችሁ ጽፋላችሁ ማለት ነው። ኦኬ ስለዚህ እንደዚህ ቀጥታ በሚመጣልን ሰዓት አሁን ደግሞ ኖርማሊ ዲቪ ሪዛልት ብለን እንጽፋለን። ዲቪ ሪዛልት 2024 ብለን እንጽፍና ከዛ በኋላ ኢንተር እናደርጋለን። ከዛ በኋላ እዚህ ጋር እንደምትመለከቱት ቀስት እናደርኩላችሁ ስታትስ ዲፓርትመንት ብሎ እዚህ ጋር ማለትም ይሄኛው ሊንክ ነው። ሌላ ትንሽ ተወዛግባችሁ ሌላ እንዳትነኩ በድንቃጤ ምናምን ሊኖር ይችላልና እዚህ ጋር http ዲቪ ፕሮግራም ስታተስ .state.gov የምትለዋን ነው የምትጫኑት። ኤሌክትሮኒክ ዳይቨርሲቲ ቪዛ የምትለዋን ማለት ነው። እሷን አንዴ ክሊክ ታደርጓታላችሁ። እሷን አንዴ ክሊክ በምታደርጓት ሰዓት ቀጥታ ሎድ አድርጎ ወደ ዲቪ ሪዛልት የምናይበት ዌብሳይት ላይ ይወስደናል ማለት ነው። ትንሽ የተወሰነ መጠበቅ ይኖርባችኋል። ያው በጣም ስለሚጨናነቅ ያው እንደኛ እንደ ትምህርት ሚኒስትሩ ዌብሳይት አይደለም በእርግጥ የሚያስቸግረው ምናምን። ኦኬ እዚህ ጋር እንደምትመለከቱት ትንሽ ሊያታግላችሁ ይችላል። ሪሎድ እያደረጋችሁ በተደጋጋሚ መሞከር ነው። አሁን ኖርማሊ እየከፈተልን ነው ማለት ነው። ስለዚህ ትንሽ የተወሰኑ ትዕግስት ሊኖራችሁ ይገባል። ካስቸገራችሁ ተስፋ ቆርጣችሁ እንዳትወጡ ማለት ነው። ስለዚህ ኦኬ እዚህ ጋር እንደምትመለከቱት አሁን መጥቶልናል ማለት ነው። ይሄው ከፍቶልናል። ያው እዚህ ጋር እንደምትመለከቱት ሁሉም ነገር ከፍቷል። ስለዚህ እዚህ ጋር እንደምትመለከቱት ኤሌክትሮኒክ ዳይቨርሲቲ ቪዛ ፕሮግራም ብሎ ታንኪዩ ብሎ እዚህ ጋር መጥቶልናል። ዲቪ ኢንትራንት ስታተስ ቼክ የሚል አለ። ከዛ በኋላ እዚህ ጋር አሁን እኛ ምንድነው የምናደርገው ኖርማሊ እዚህ ጋር በቀይ ያከበብኩላችሁ ጋር ቼክ ስታተስ ምትላለች። ቼክ ስታተስ ምትለዋ እዚህ ጋር ያከበብኩላችሁን አንዴ እሷን ክሊክ ታደርጓታላችሁ ማለት ነው። ኦኬ እሷን ክሊክ በምታደርጓት ሰዓት እንደምትመለከቱት አሁን ወደ ሌላ ገብቶልናል ማለት ነው። ፖፕ አፕ ወደ ሌላ ሊንክ ያደርገናል። ከዛ በኋላ አሁን ኖርማሊ ከእናንተ የሚጠበቀው እዚህ ጋር አሁን ኖርማሊ ልክ ይሄኛውን ሲከፍትልን የመጨረሻው ደረጃ ጋር ይደርስን ነው። ስለዚህ እዚህ ጋር አሁን ኢንትራንስ ስታተስ ቼክ ኢንስትራክሽን የሚላለ እዚህ ጋር ከተወዛገባችሁ ወይም ደግሞ መደናገር ምናምን ካለ ኖርማሊ አሁን እችኛዋን ፓርት ማየት ትችላላችሁ ማለት ነው። እችኛዋን እዚህ ጋር ያከበብኩባትን ማየት ትችላላችሁ። ምንድናት እዚህ ጋር የምትለው ኢንትራንት ስታተስ ቼክ ኢንስትራክሽን ፕሊዝ ቢ ሹር to have the entrance confirmation number, last family name, last name, family name, and name and year of birth. Check the entrant status only. እነዚህ ነገሮች ሊኖሩን ይገባል ማለት ነው። መጀመሪያ ኖርማሊ እዚህ ጋር ለማየት ቀጥታውን ኮንቲኒው ስንለው ኮንፊርሜሽን ነምበር ምናምን ነው ይጠይቀናል እና ኖርማሊ እዚህ ጋር መኖር አለበት ኮንፊርሜሽን ነምበር፣ እዚህ ጋር ላስት ፋሚሊ ኔም እና year of birth ሊኖረን ይገባል ማለት ነው። እነዚህ ነገሮች ግድ ሊኖሩን ይገባል። ስለዚህ እነዚህ ነገሮች እንዳሉንና እርግጠኛ ከሆንን ደግሞ ቀጥታ እናደርጋለን እዚህ ጋር ኮንቲኒው የምትለዋን አንዴ ክሊክ እናደርጋታለን ማለት ነው። እሷን አንዴ ክሊክ በምናደርጋት ሰዓት ኖርማሊ አሁን ሌላ ፔጅ ይከፈትልናል ማለት ነው። አሁን ኖርማሊ እየከፈተልን ነው። ዌይት ጉድ ላክ ብያለሁኝ። እንግዲህ መልካም እድል። እርግጠኛ ነኝ ብዙዎቻችሁ እንደሚሳካላችሁ ተስፋ አደርጋለሁኝ። እንግዲህ እግዚአብሔር ይርዳችሁ። ከምን በላይ በጣም ፍላጎት ያላችሁ ሰዎች ማለት ነው። ኮንፊርሜሽን ነምበር እዚህ ጋር እናስገባለን። ላስት ፋሚሊ ኔም እዚህ ጋር ከፍቷል እንደምትመለከቱት። year of birth እዚህ ጋር እናስገባለን ማለት ነው። ስለዚህ አሁን ይሄው እንደምትመለከቱት ሁሉም ነገር ኦፕን ነው። አሁን ኮንፊርሜሽን ነምበር እዚህ ጋር ነው ከላይ የምታስገቡት እቺ ቦታ ላይ ግልጽ እንዲሆንላችሁ ነው። ላስት ፋሚሊ ኔም አትቸኩሉ፣ ተረጋግታችሁ ሙሉ። እዚህ ጋር ደግሞ
provide the last family name that was used to on the electronic diversity visa in the include punctual ማለት ኖርማሊ አሳያችኋለሁ። አሁን ቀጥታ እዛ ላይ ሴቨራኩ ላይ ስንሄድ ወይም ደግሞ ጉግል ላይ ሰርች አድርገን እናያለን ማለት ነው። እዚህ ጋር ይር ኦፍ በርዛችሁን እዚህ ጋር ነው የምታስገቡ ማለት ነው። ስለዚህ ምንም ያጨናንቅ ነገር የለም። ተረጋግታችሁ ሙሉ ከዛ በኋላ ተረጋግቶ ደግሞ ውጤቱ ይመጣላችኋል ማለት ነው። ምንም ያጨናንቅ ነገር የለም። ስለዚህ እዚህ ጋር አሁን ሴቨራኩት ጋር ልሂድ። እዚህ ጋር እንደምትመለከቱት ስም እዚህ ጋር አለ። ኖትፓድ ላይ አምጥቻለሁ። ኮንፈርሜሽን ነምበር እዚህ ጋር አለ ኤንድ ይር ኦፍ በርዝ እዚህ ጋር አለ። ስለዚህ አሁን ምን እናደርጋለን? ኮንፈርሜሽን ነምበራችንን መጀመሪያ እዚህ ጋር ኮፒ እናደርግና እንውሰድ። ከዛ በኋላ ፔስት ዜን አሁን ደግሞ ላስት ፋሚሊ ኔም እዚህ ጋር ስትሞሉ እርግጠኛ እንድትሆኑ የምፈልገው ነገር ምንድነው? እዛ ላይ እንደሞላችሁት ነው። መጀመሪያ እንደሞላችሁት ወይም ደግሞ ፕሪንት አውት አድርጋችሁ ከነበረ በጣም ሲምፕል ነው፣ ቀላል ነው። ምንም የሚከብዳችሁ ነገር አይኖርም። ምክንያቱም መጀመሪያ ፕሪንት አድርጋችሁ ወይም ደግሞ በፒዲኤፍ ዳውንሎድ አድርጋችሁ ስክሪንሻት ምናምን አስቀምጣችሁ ከሆነ ሲምፕል በጣም ቀላል ነው። ምንም የሚከብዳችሁ ነገር የለም። ኖርማሊ እንደዚሁ በጽሁፍ ምናምን ከሆነ ግን የያዛችሁት ወይም ደግሞ አስታውሳለሁ ብላችሁ ይር ኦፍ በርዙንም እንደዚሁ በአይምሮአችሁ ያዛችሁ ላስት ፋሚሊ ኔሙንም ምናምን ኮንፈርሜሽን ነምበር ብቻ ጽፋችሁ ከሆነ እዚህ ጋር ላስት ፋሚሊ ኔም መጨረሻ ላይ ያጻፋቻትን ነው እዛ ላይ የጻፋችሁትን ነው እዛ ላይ የምታስገቡት ማለት ነው። ስለዚህ አሁን ይር ኦፍ በርዝ ነው የሚቀረን። ይር ኦፍ በርዛችንን ደግሞ እዚህ ጋር ኮፒ እናደርግና እዚህ ላይ ፔስት እናደርጋለን ማለት ነው። ዜን ከዛ በኋላ አውቶቲኬሽን አለ እዚህ ጋር አራተኛ አውቶቲኬሽን አለ። ማለትም ካፕቻ ቼክ ለማድረግ ሮቦት ነው ሰው ነው ምናምን የሚለውን ቼክ ለማድረግ ነው። ከዛ በኋላ 9 በካፒታል ነው የምናስገባው እዚህ ላይ እንዳለው UBVE። ከዛ በኋላ ሳሚት እዚህ ጋር ሳሚት መትለዋን አንዴ እሷን ክሊክ ታረጓታላችሁ ማለት ነው። እሷን አንዴ ክሊክ በምታረጓትና ከዛ በኋላ ሪዛልት መጠበቅ ነው። መልካም እድል ብያለሁኝ። አሁን ሞልታችሁ ውጤታችሁን እየጠበቃችሁ ያላችሁ ኮንፈርሜሽን ነምበር ሞልታችሁ ስም ሞልታችሁ ምናምን እየጠበቃችሁ ያላችሁ መልካም እድል ይግጠማችሁ፣ ጥሩ ነገር እንዲቀናችሁ እግዚአብሔር ይርዳችሁ። እንግዲህ እስቲ እየጠበቅን ነው። ትንሽ አሁን እንደዚህ ሰስፔንስ ሲያደርግ አሪፍ ነው። እንደምትመለከቱት እዚህ ጋር ሰርፕራይዝ ነገር ነው። እዚህ ጋር ይኸው መጥቷል። based on the information provided the entry has not been selected ብሎኛል። for future posting for the electronic diversity visa program at this time please verify you have entered all information correct. You may recheck the enter status by click on the ISK ምን እንደሚለው እዚህ ጋር ኖርማሊ አልተሳካም ነው እያለ ያለው። እዚህ ጋር እንደምትመለከቱት has not been selected ወይም ደግሞ አልተመረጥክም ወይም ደግሞ አልተመረጥሽም ነው እያለ ያለው። እንደዚህ ያለ ከመጣባችሁ ማለት ነው ኖርማሊ ከተሳካላችሁ ይሄ የሚመጣው ላልተሳካለት ሰው ነው። ከተሳካላችሁ ደግሞ ኮንግራቹሌሽን ይልና ብዙ ነገሮች ብዙ ጽሁፎች አሉ፣ የተለያዩ ነገሮች አሉ። ከዛ በኋላ ኢንፎርሜሽን ይሰጣችኋል። ኖርማሊ ኤምባሲ ምናምን ሄዳችሁ የምታደርጉትን ነገር ብዙ ነገሮች አሉት። ፎርማል ዶክመንቶች ምናምን ይኖሩታል እና ኦልሞስት ይህን ቪዲዮ ከምታዩ የተሳካላችሁ ሰዎች ትኖራላችሁ ብዬ አስባለሁኝ። እና አልተሳካም በድጋሜ እርግጠኛ ለመሆን ከፈለክ ኢንፎርሜሽኖችህን ቼክ አድርግ። ፕሊዝ ቫሪፋይ that you have entered all information correct። የሞላው ኢንፎርሜሽን በሙሉ ትክክል መሆኑን እርግጠኛ ሆነ ነው። እናንተም እርግጠኛ ሆኑ። ማለትም ለምሳሌ እዚህ ጋር ባያችሁት ኖርማሊ የራሳችሁን ስታዩ በጣም ኖርማሊ የተወሰነ ነገርም ተሳስታችሁ ከሆነ ኢረር ካለ ተመልሳችሁ ቼክ አድርጉ ማለት ነው። እና የዛሬው ዲቪ ፕሮግራም 2024 ይህን ይመስላል። ብዙዎቻችሁ እንደተጠቀማችሁ ይሄ ቪዲዮ እንደተጠቀማችሁ እርግጠኛ ነኝ። ብዙዎች እንግዲህ ደግሞ ማየት ፈልገው ማየት ላልቻሉ ይሄ ቪዲዮ ይጠቅማቸዋልና ሼር እያደረጋችሁ ላይክ እያደረጋችሁ እንድታበረታቱኝ ጋብዛለሁ። ሼር እያደረጋችሁ ለሌሎች አጋሩ፣ ለጓደኞቻችሁ ላኩላቸው። በቀጣይ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። ሰላም።